አቧራው ፀሐዩ ይናፍቀኝ ነበር። አፈሩ ጠጠሩ ይናፍቀኝ ነበር። የመንደር ጭስ ማታ ይናፍቀኝ ነበር። የሳር ቤት ጥቀርሻው መደቡ ምሰሶ ማገሩ ግድግዳው አጥሩና ጢሻው የፈራረሰ ካብ ቀጭን ጠባብ መንገድ በመንደር ሚሮጥ ቅጠል የሸፈነው ሳር ያለባበሰው እነዚህ ይናፍቁኝ ነበር። የተቆላ ቡና የሚወቀጥ ቡና የጎረቤት ቡና አቦል ሁለተኛ የተረጨ ቆሎ የሚያርቅ መጋኛ የሚጨሰው ጣን እንጀራ በመሶብ ወጥ የፈሰሰበት ያገልግል እንጀራ የሚባጥጥ ፍትፍት የክክ ወጥ የሽሮ የሥጋ የዶሮ ይናፍቀኝ ነበር። ቅራቢ ጉሽ ጠላ ይናፍቀኝ ነበር። ፊልተር ዞማ ኮላ የአገራችን ንግስ ከበሮ ጭፈራው ዝላዩ እስክስታው ስካሩ ካታው ትክምክሙ ነበር። ግፊያው ትልቅልቁ ኳኳታው እርግጫው ዘፈን ድብልቅልቁ አሾይና ወይና እስቲ እንደ ጎጃሙ አስዮ ቤሌማ አሆሆ አሃሃ የቄስ ትምህርት ቤት የሕፃናቱ ድምፅ ሃሁ ሂሃ ዜማ ነበር የናፈቀኝ። ስንጌ ጭፈራ ነበር የናፈቀኝ። ከበሮ ጸናጽል ሆሳና ጥምቀት ፋሲካና ገና ሁዳዴና ስግደት ወይ ሆያ ሆዬ የእስላሞች አረፋ የሐረር ሸቆዬ የቁልቢው ገብርኤል ልደታ ፍልሰታ እንቁጣጣሽ ነበር መስከረም ሲገባ አውቆ የበቀለ ወፍ ሰራሽ አበባ ለምለም አረንጓዴ ያልተጠበቀ መስክ ከፍ የሚግጥበት የደመና ግላጭ የሚጫወትበት ሌላም ብዙ ነበር። የአገሬ ሰው ነበር እኔን የናፈቀኝ። ጠይም ቆዳ ነበር እኔን የናፈቀኝ። ቀይ ዳማ ነበረ ጥቁር ቆዳ ነበር። ቁንጫጭ ከርዳዳ ዞማ ጠጉር ነበር። የአገራችን ቋንቋ የአገሬ ሙዚቃ የአገራችን ዜማ ጥበብ እጀጠባብ የአገራችን ሸማ ነበረ ናፍቆቴ ለሁሉም ለሸዋ ለወሎ ለትግሬ በጌምድር ለጎጃም ወለጋ አርሲ ሊባቡር ኤርትራ ጎንጎፋ ለሲዳሞ ከፋ ለሁሉም ነበር ናፍቆቴ። አለብኝ ትዝታ ዘመዶቼ ሳሙኝ ጓደኞቼ ጋብዙኝ ሊስትሮ ጨብጠኝ ባለጋሪ ንዳ መንደሩን አሳየኝ የአገሬ ልጅ ቆንጆ ቤት ለእንግዳ በኝ። አለብኝ ትዝታ አዲስ አበባ ላይ ነበረ ናፍቆቴ። መናገሻ ነበር እንጦጦ ነበረ ኤረር ጋራ ነበር ዝቋላ ነበረ ጃን ሜዳ ነበረ ኮተቤ ነበረ ገፈርሳ ነበረ ጉለሌ ነበረ አዲሱ ከተማ መርካቶን ዲጂኖ ችንችም ያለው መንደር የከተማው እምብርት ደጃቹቤ ሰፈር የቸርችል ጎዳና የባቡሩ ጣቢያ ቢሾፍቱ ነበረ። ናዝሬት ሞጆ አዋሽ ድሬዳዋ ነበር። አለማያ ነበር። ሐረርጌ ነበረ የተወለድኩበት እናትና አባቴን ጥዬ የሄድኩበት የሚካኤል ጓሮ ሐረርጌ ነበረ። ዞሮ ከቤት አገሬ ነበረ እኔን ያፈቀኝ ኢትዮጵያ ነበር።